በቀለ መኮንን ይህን ጤፍና ነጻነት የተሰኘ የሥነ ጥበብ አውደ ርዕይ ሲከፍት አንድ ዓላማ እንዳለው ይናገራል። አሁን በመላው ዓለም ኢትዮጵያን ጨምሮ የሚሰራውም የሚነገረውም የሰውን መንፈስ የሚያስጨንቅ ጥቁር ደመና ጥላውን የጣለበት ድባብ ነው የሚታየው። ሌላም ገጽታ እንዳለና ይህንንም ለማሳየት እንደሆነ ያብራራል። አውደ ርዕዩን ለማየት በብዛት ሲጎርፉ የሚታዩት ወጣቶች ናቸው። ከሚታዩ አስደናቂ ቅርሶችና ንድፎች መካከል ከዚህ በፊት ከማውቃቸው ከእሱ ሥራዎች ማረሻዎቹን አየሁ። ተባባሪ ፕሮፌሰር በቀለ መኮንንን ማረሻ ለምን ትወዳለህ አልኩት። ማረሻ ለአምስት ሺህ ዓመት ይባላል። አርሰን እየበላንበት ያለ፣ አርሰን እየተራብንበት ያለ፣ እስከ ዛሬም ድረስ እየዘለቀ ከመልካችን በላይ መልክ የሆነ አብሮን የኖረ ነገር ግን በሳይዙ በመጠኑም በመልኩም ያልተለወጠ ንብረታችን ነው። ከንብረታችንም በላይ መታወቂያችን ነው። እንደ ዘይቤ ነው የምጠቀመው። እሱን በሱ ነው የምናገረው። በሱ በኩል ቀጥታ እንዲህ ነህ ከማለት የሰውን ልጅ በተለይ የኛን አገር ሰው ይህን ትመስላለህ ብትለው አሁን እመስላለሁ ይልሃል። ስለዚህ በዛ በኩል ኮሜንት ማድረግ ይቻላል። እንደገናም ደግሞ ለምንድን ነው መጠኑም ፎርሙም ያልተለወጠው? መልኩም ለምንድን ነው ያልተለወጠው? ለምንድን ነው ከእሱ ጋር በዚህ መጠንና በዚህ ሳይዝ ብቻ ዘላለም የምንኖረው? ስለ ለውጥ ያለንን አስተሳሰብ እዛ ውስጥ መጠየቅ ትችላል። ምንድን ነው ለምንድን ነው የሚለውን ነገር ለመጠየቅ በሱ በኩል እንደ መዝገበ ቃል ሰው አድርገዋለሁ፣ ነገር አድርገዋለሁ፣ ሀሳብ አድርገዋለሁ እና ስፈልግ የሚያርሰውን ማረሻን እንደገና እንደ አዝርት እተክለዋለሁ ራሱ መጠየቅ ስላለበት እና እንዲህ እያደረግኩ እጫወትበታለሁ። ንግግሩም ጥሩ ይሆናል። በዘይቤ ብዙ ባህል ያለው ስለሆነ የኛ ሕዝብ በዛ በኩል ስትናገር ጥሩ መገናኘት መግባባት ይፈጠራል በዛ በኩል እና ኮሜንቱን በደንብ ይወስደዋል የኛ አገር ሰው። እንዳንተ እንደምትፈልጉት እና ሁልጊዜ እንደምትወዱት ስራችሁን ሰው ራሱ በነፃነት እንዲተረጉመው ነው እንጂ እናንተ እንድትተረጉሙለት አትፈልጉም። ይህን በጣም ከሚገርመኝ ቅድም እንዳልኩ ማረሻን እንደዚህ ባለ ሁኔታ ትጠቀምበታለህ፣ ግን ፍቺ አላገኘሁላችሁ ለራሴ የምትቆለምመው ነገር አለ። ለምን እንደምትቆለምም ለአንተ ትርጉሙ እንደነበረ ከማድረግ ምን አደርጋለሁ? የማይሰራ የከሸፈ ማረሻ አደርገዋለሁ። ይሄ ስንቶችን ያናድዳል መሰለህ? ጥያቄ ለመጠየቅ መኮርኮር አለብህ። ልክ ነው። እንደዛም የከሸፈ አድርጌው ነገር ግን ኩራቱን አልወስደውም። ቀጥ ብሎ ነው የሚቆመው። አሴም ታይም በተመሳሳይ ጊዜ ደግሞ ጥያቄ ያለበት ማፍራት አልቻለም። ስለዚህ ምንድን ነው እሱ ለምን ሆነ እንደዚህ የሚያሰኝ ነገር ለመፍጠር አንዳንዴ ታስደስታለህ፣ አንዳንዴ ታበሳጫለህ፣ አንዳንዴ ትኮረኩራለህ። ስለዚህ ጥያቄ እንዲፈጠር ለማድረግ ነው እሱን የማደርገው። ያን ጊዜ ብዙ ሰዎች ዝም ብሎ ማረሻ ቢሆን ማረሻ ማረሻ ነው፣ ምን ይጠበስ። ነገር ግን በዛ አይነት የምትጨምረው ቫሊዩ ኤስቴቲክ ቫሊዩ የምትጨምረው ስነ ውበታዊ ቫሊዩ ሲኖር ያን ጊዜ ለጥያቄም ለብስጭትም ለመነጋገርም መንገድ ይከፍታል እና ብዙ ሰዎች እኔ ከምነግራቸው እኔ ከማብራራላቸው ከማስተምራቸው የበለጠ ያስተማሩኝ ይበልጣሉ። የሰው ሰርግ ዳር ሀገር ሄጄ የዛሬ 14 15 ዓመት ገደማ አስታውሰው ገጠር ያሉ የባንክ ዘበኛ ናቸው፣ ገንዘብ ፍለጋ ገባ ብዬ ስወጣ ጠሩኝ። እባክህ የኔ ወንድም እነዛ ማረሻዎች እስካሁን አልተቃኑም አሉ። ደነገጥኩ። ገጠር ነው፣ ሩቅ ቦታ ነው። እኚህ ሰው ምናልባት ብዙ የተማሩ አይደሉም። ብዙ ኤግዚቢሽን ብሎ ነገር የከተማ ሰው ጉዳይ ነው ኢትዮጵያ ውስጥ እና ለካ አይተውታል በሆነ መንገድ በቴሌቪዥን እና ነክቷቸዋል። የህይወት ጉዳይ ነው። አየህ ማረሻ የሁላችንም ጉዳይ ነበርና ዘይቤው ገብቷቸዋል። ስለ ህይወታችን መነጋገሬ የመዝገበ ቃል ማድረግ የህይወታችን ገብቷችኋል እና ተቃንቷለሁ ያሉ እርስዎን ልጠይቀዎት። እርስዎ ጋር ከተቃና እኔ ጋር ይቃና ላልኳቸው ተመልሷል ተወኛሉ። በዚህ ኤግዚቢሽን ካየኋቸው አንዱ እና ምናልባት የመጀመሪያ የተመረክበት አንዲት እርቃኗን ያለች ሴት አለች። ለምንድን ነው እንደዛ የምትሰራው? እሱ የትምህርት ቤት ስራ ነው፣ የጥናት ስራ። የሰው ልጅ አካደሚ ክላሲክ አካደሚ ውስጥ ነው የተማርኩት ውጭ ሀገር። እሱን እንግዲህ የሰው ገላ ነው ክላሲክ ትምህርት ቤት ውስጥ የምንማረው ከሰው ገላ የሰውን አናቶሚ። ሰው የሁሉ ነገር ማዕከል ነው እና
ያንን ገላ ካጠና ነው የመጨረሻ አመት ስራዎች እንደ ሳምፕል እንደ ናሙና አምጥቼ ሰው እንዲያየው ከዛ በኋላ ከትምህርት ቤት ወጥቼ ሰራዋቸው ተለያዩ እንዳልኩ በ30 አመት ግዜ ውስጥ የነበረው የተለያዩ ሳደር ኬት እንደተነሳው እንዴት ቤት በኩል እንደመጣው ዲሲፕሊኑን እንዲሁ ባቋራጭ የመጣ ነገር እንዳልሆነ በህይወት ውስጥ እንዴት እንደዘለቅ ስነውበትን ይዘህ ያንን ለማሳየት ያ እንግዲህ እስካሁን እስከ ቅርቡ ጤፍና ነጻነት እስከሚለው የመጣሁበት ነው። ጤፍና ነጻነት ብለህ ብዙ አይነት ክርሶች ብዙ አይነት ንድፎች ሰርተሃል። ጤፍና ነጻነት ምን ማለት ነው? ጤፍም ነጻነትም ጉራችንንም የምንነዛባቸው ድረታችንን የምናፋባቸው የትም ሀገር ብንሄድ ቀጥ ብለን የምንሄድባቸው ንብረቶቻችን ናቸው። አንዱ የስጋ አንዱ የአይምሮ። ጤፍ ከኛ ጋር አልፎ ከዛሬ 5-6000 ዓመት በፊት ነበረ ይባላል። ብልህ አባቶቻችን ከተራ አረም መሃል ነጥለው ያወጡት ታምረኛ ባቄላ እንኳን ንቋት ነው ይባላል ከጤፍ ዱቄት ይወጣል ወይ ብሎ። የምትገርም ታምረኛ ማጂካል የሆነች ምታታዊ ግሬናት ጤፍና እስከዛሬ እንግዲህ ስንመገባት ኖረናል። አሁን ለዓለም ተርፋ ከቅዳሜ ገበያ አማዞን ገበያ ላይ ወጣለች ለዓለም። ከምግብነት ወደ መድኃኒትነት ሁሉ ግሉተን ፍሪ ይሏታል ዛሬ የክርስትና ስም አወጣ ግሉተን ፍሪ። እቺ ቃል ስትደጋገም ግሉተን ፍሪ እቺ ፍሪን ያዘልኝ ከዛ ፍሪደም የሚለውን ወዲያው ያመጣብሃል። ነፃነታችንም ለካ በማንም ዘንድ የትም ጂኦግራፊ የትም መልካ ምድር ላይ ብንሄድ ከማንም መሃል ብንሆን ለሁሉ ዓለም የሚመሰክርልን ስለ ነፃነታችን ሁለቴ የማናስብ ሰዎች ነን። ግን ይህን ፍሪደም የሚለውን ስታስበው እንዴ ነፃነትን ለመከላከል እንሞታለን እንጂ ነፃነትን ለመኖር ጥረን አናቅም፣ ጠይቀን አናቅም። ለምን ብለን መጠየቅ ይኖርብናል የሚል ነገር መጣብኝና እቺ ሁለቷም ላይ ያለችው ፍሪ ግሉተን ፍሪ እንደገና ፍሪደም እና ፍሪ ላይ ጥያቄ ተነሳብኝ። እንዴ ጤፍም እንደ ዓለም ኢንጆይ የምናደርገው የምንዝናናበት ምግብ ሳይሆን ሰቀቀናችን ነች ጤፍ። ዛሬም ከጠኔ አላዳነችም። ነፃነትም ሁል ጊዜ ዛሬም በፊትም ጥንትም ሁለቴ ሳናስብ ህይወታችን አጥንት ስጋችን ደማችንን የምንሰጠው ነው። ለካ ነፃነታችን ልንከላከል እንጂ ልንኖር አይደለም። ስለዚህ ነፃነት ከሌለው ሰው በምንድን ነው የምንለየው? ነፃነት ከሌለው ህዝብ በምንድን ነው የምንለየው? ነፃነትን የማንኖር ከሆነ ስለዚህ እነዚህ መጠየቅ ያለባቸውን ጥያቄዎች እንደገና መጎርጎር መጣና እንዳየኸው እንግዲህ ከጤፍ የተገነቡ ሰዎች ጤፍኛን ይመስላል። እንደገና እንደ ማቴሪያልም እንደ አጋጣሚ እንዴት አይነት ማቴሪያል መሰለ ተመግበን ለካ የተራብንም ቀጥ ብለን የቆየ ነው። ጠንካራ ነገር ነው እሱ ነገርና ባህሪው ራሱ ጠንካራ ነው። እንደገና እንትን ላይት እንደ ከባድም አይደለም። ገና ብዙ ጊዜ ሰራበታለሁ ብዬ አስቤያለሁ። አንዱ የገረመኝ ከጋሻ ጋርም ታያይዘዋል። ጋሻና ጤፍ ምን አገናኘው? ያ እንግዲህ ነፃነቱንና ጤፉን ለማገናኘት ጋሻው የፕሮቴክሽን የመከላከል ምልክት ነው። ስንከላከል ነው ይኖር ነው የተከላከልነውን ለመኖር ስንጥር ሳይሆን የተከላከልነውን ስንፎክርበት ነው የኖር ነው አሁንም ያለ ነው። እና የፕሮቴክሽን የመከላከል ምልክት በጤፍ የተሰራ ጋሻ እና ጤፉንና ነፃነቱን ቀላቀልኩት እዛ ላይ። እና ሁሉም ጋሻዎች አይተህ እንደሆነ በጥቁር ጤፍ የተሰሩ የእኛን ገላ የሚመስሉ ናቸው። እና በጋሻው ዙሪያ ነው ሁሉ ነገር የሚሽከረከረው። በጋሻው ዙሪያ ነው የጦዝ ነው ያለ ነው። በነፃነት ዙሪያ ነፃነትን ማዕረከስ ነው እና ሳንኖርበት ቀርተን በሱ ዙሪያ እየጦዝን ነው ያለ ነው። ስዕሎቹ አይታቸው እየጦዙ ያሉ በሱ ዙሪያ ያሉ መስመሮችን ነው የምታየው። እና ሰከን ብሎ ነፃነትን እኩል እንደምንሞትለት ሁሉ እኩል እንድንኖርበት ልንሰራ ይገባል። በ21ኛው ክፍለ ዘመን መንገድ በስነስርዓት መሻገር አለመቻል፣ መንገድ ላይ በትክክል መንዳት አለመቻል፣ ሊስት በጣም ትንሹ ነገር በትክክል መነጋገር አለመቻል በገዛ ቋንቋችን ያልሆነ ደረጃ። ሌላ ቀርቶ አባከስ የሚመስል አንድ ጎን ላይ አይታል የጥንት የሂሳብ መስሪያ ማሽን የመሰለ ሰርችዋለሁ። እዛ ላይ የዛ ሂሳብ መስሪያ ማሽን ያሉት ገሎች ናቸው፣ የተሰባበሩ ገሎች። ገሎቹ የከሸፉ የተሰበሩ ሀሳቦች፣ ሰዎች፣ ዘመኖችን ሪፕሬዘንት ያደርጋል ይወክላል። እና ያ የሂሳብ መሳሪያ አባከስ
ገሎሽን አጩ የተሰባበሩ መቀመሪያዎቹ ወደግራ ወደቀኝ የሚሉት አየው ምንድነው ርሱን ያልኩት በአዲስ ጠላ በሰባራ አንኮላ ይሰራ ነው ያለ ነው ወይ አዲስ ሐሳብ ባሮጌ ቀመር እንሰራለን ወይ አዲስ ቀመር ባሮጌ ሐሳብ እንቀላቅላለን እና እዚህ ጋር ይሄን ንጻነት እዚህ ጋር ሊሰራ ይገባል ስራው ንጻነት በህይወትን ለማቅለል ሁሉም ሰው በተሻለ መንገድ እንዲኖር የሚጠቅም ፕላትፎርም ነው እንጂ በዚህ አይነት ቀመር ለመኖር አይደለም የሚል ኮሜንተሪ ነው እንግዲህ እነዚህ ሴቶች ደግሞ ሰባት ሴቶች አሉ አሁንም ከጤፍ ጋር ያያይዛቸዋል ምንድነው ምን መልእክት ነው የምትልከው ያ በጣም ትልቅ በአምስት ሜትር ዲያሜትር ላይ በከሰል የተከበቡ ጥቁር ከሰል እንግዲህ በአይነ ሊናቸው የታያቸው አድማጮች ጥቁር ከሰል ዙሪያውን አለ በወደ ሴቶቹ አትራክትድ ነው ደማል ፊቱን አዙሮ መሀል ላይ ደግሞ ነጭ የነበረ ዱቄት አለ አመድ የአመድ ሪፕሬዘንቴሽን ነው መሀል ላይ ሰባት ሴቶች አሉ አናታቸው ላይ ጋሻ ያለ እንግዲህ አመድ ላይ የቆሙ ሰባት ሴቶች በጤፍ የተሰሩ ናቸው የጤፍ ገላዎች ናቸው ሰለባዎች ናቸው የሁሉ ክሽፈት የሁሉ ችግር የሁሉ መከራ ሰለባዎች ሴቶች ናቸው ሰባት ናቸው ሁሉ ጊዜ መሆኑን ለማሳየት ሁሉ ጊዜ ሳምንት እስከ ሳምንት ከሰዓት ወደ ሰዓት አው ውደቱ መቆሚያ የሌለው አንዱ ሳጨርስ ወደ ላይ የሚመጣ ለባዎች ናቸው እነሱም ግን በሀገር ኢትዮጵያውያን መሆናቸውን ደረታቸው ነፍተው ነው የቆሙት ግን አንገታቸውን አጎምሰው የሚሸፍኑ ታፍረት አላቸው ሁለቱ አንድ ላይ ነው አልተሰበሩ ነገር ግን ሀፍረታቸውን እየሸፈኑ ከላይ ያ የነጻነት ምልክት አናታቸው ላይ ያለ ነጻነት ሁሉ ጊዜም ተርቦም ታሞም ባለጸጋም ሆኖ ወይቨር ይዛበሻ እነት ለመናገር ከውስጡ አለ ይሄ የነጻነት መንፈስ በውስጡ አለ የኩራት መንፈስ እነት ነው ይሄ ማንንም ጋር መካደም አይቻል ነገር ግን የሚሸፍኑ ታፍረት አለ ከውስጥ አንተልጥረ ነው እንቶ ያው እንደ ስነ ጥበብ ሰው ያ ነው ግን ከዚህ አንድ ጊዜ ብትወጣልኝና ለዚህ መፍትሄ የምትፈልገው ችግርህን ቦታውንና አይነቱን አምነስ ትቀበለው ነው ወይም ችግርን ስታውቀው እና ይሄንን ጎላ አድርጎ ማሳየት ግማሽ መፍትሄ ነው ከዛ በኋላ እንግዲህ ብዙ ዲሲፕሊኖች አሉ መፍትሄን ለመፈለግ እኔ እንዳንድ ሰው የሆነ ነገር ልል ይችላል ሌላው የሆነ ነገር ልል ይችላል ነገር ግን በችግራችን አይነትና ጥልቀት ላይ ቦታ ላይ ስብራታችን የቱ ጋር እንደሆነ ማየት ከቻል መፍትሄን የሚያመጣ ሀብትም ጭንቅላትም ይጠፋል ብዬ አስባለሁ በጣም አመሰግናለሁ በቀለ በጣም አመሰግናለሁ ለዘጋጀው